ሰላም ጤና ይስጥልኝ እንደምን አላችሁ ተመልካቾቼ ዛሬ ደግሞ ይዤላችሁ የቀረብኩት የተልባ ፍትፍት ነው የሚያስፈልጉንም ተልባ የተልባ ዱቄት ቃሪያ ሽንኩርት ጨው ቀዝቃዛ ውሃ እና እንጀራ ናቸው በመጀመሪያ ውሃ እናደርጋለን በጎድጓዳ ሳህን ላይ አንድ ከግማሽ ኩባያ ነው ከዛ ጨው እንጨምራለን ከዛ ተልባ ዱቄት 2 ማንኪያ ነው ትልቅ ማንኪያ ሽንኩርት እና ቃሪያ በደንብ አድርገን እንበጠብጠዋለን ተልባ ሲበጠበጥ ሲቆይም እየወፈረ ነው የሚሄደው ለጤናም ብዙ ጥቅም አለው በደንብ አድርገን እናዋህደዋለን እንዲያቃጥል የምትፈልጉ ከሆነ ደግሞ ሚጥሚጣ መጨመርም ትችላላችሁ በደንብ አድርገን ከደባለቅነው በኋላ ጨውን እንቀምሰዋለን ጥሩ ነው እና የተቆራረሰውን እንጀራ እንጨምራለን ያማሰልን መጠኑ ትንሽ ውሃ እዚህ ጋር ትንሽ እንጀራ ያስጨምረናል ብዙ መድረቅ የለበትም ይሄን ይመስላል በጣም ቀላልና ለጤናም ተስማሚ ነው አመሰግናለሁ